ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ በቀኝ ነው ጌታ ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ በቀኝ ነው ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ ጌታ ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ በቀኝ ነው ኢየሱስ በቀኝ ነው ጌታ ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ በቀኝ ጨለማው ከብርሃኔ በላይ አይደለም ሕመም ከመድኃኒት በላይ አይደለም ጨለማው ከብርሃኔ በላይ አይደለም ሕመም ከመድኃኒት እግዚአብሔር ነው መድኃኒቴ እግዚአብሔር ነው ብርሃኔ እግዚአብሔር ነው መድኃኒቴ እግዚአብሔር ነው እግዚአብሔር ነው ብርሃኔ እግዚአብሔር ነው መድኃኒቴ ጨለማው ክብር ክብርሃኔ በላይ አይደለም ሕመም ከመድኃኒቴ በላይ አይደለም እግዚአብሔር እግዚአብሔር ነው እግዚአብሔር ነው መድኃኒቴ እግዚአብሔር ነው ብርሃኔ እግዚአብሔር ነው መድኃኒቴ ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ በቀኝ ነው ጌታ ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ በቀኝ ነው ጌታ ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ ጌታ ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ በጌታ ኢየሱስ በቀኝ ነው ጌታ ኢየሱስ በቀኝ ነው ለሰማይ ለምድር ኢየሱስ በቀኝ ነው ዝምብዬ አመልካለሁ ስለዚ ዝምብዬ እኔማ ዝምብዬ አመልካለሁ እኔማ ዝምብዬ አመል ስለዚ ዝምብዬ ከባድም ባል ነገር አታውቅም አስፈርም ባል ነገር አታውቅም አይሆንም የምል ቃልን አታውቅም ምኑ መጣ ብለህ አትቀር ስለዚህ ዝም ብዬ ስለዚህ ዝም ብዬ እኔማ ዝም ብዬ እኔማ ዝም ብዬ ከባድም ባል ነገር አታውቅም
አስፈር የሚባል ነገር አይሆንም የምል ቃሌን አታውቅም ምን መጣ ብሎ አትበል ስለዚህ ዝም ብዬ አመልክ ስለዚህ ዝም ብዬ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና ቀርባለሁ። እግዚአብሔር ይባርካችሁ ጸጋ ይብዛላችሁ።